ተናስተልኛ አዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በያላችሁበት ሰላማችሁ ጤናችሁ ይብዛ ይጠበቅ ይያልኩኝ እንግዲህ ሃይማኖትን ሃይማኖት በዳዳን በማስመልከት ሰበር መረጃ ሰምተናል ጉዳዩ ምንድነው ብዙዎቻችሁ ከዚህ በፊት በሰራነው ፕሮግራም ላይ መያዝ ነበረበት ብላችሁ የተረጠራችሁት ሰው እንግዲህ ዛሬ ታይዞ ፍርድ ቤት ቀርቧል አማካሪዋ ወይ ደግሞ የማስተር ዲግሪውን ስሰራ ላብራቶሪውን ስሰራ ስታማክራት የነበረው የላብራቶሪውን ቁልፍ ሰጥቶ ለብዙ አመት ሳይደውልላት ነገር ግን የዛን ቀን ደውሎ ሰራ ያዘዛት ሰውዬ ወይ ደግሞ አማካሪዋ አድቫይዘሯ ማለት ነው እሱ ሰውዬና 8 የግቢው ህንጻውን የሚጠብቁ 8 ዘበኞች በጠቅላላው ዛሬ ፍርድ ቤት ተይዘው ቀርበው ነበር በጉዳዩ ዙሪያ ላይ እንግዲህ የተለያዩ ነገሮች ተብሏል በተለይ ደግሞ ጣባቂዎቹ እንዴት ደግነት ወርቁ እንደዚህ ስለት ያለው ነገር ይዞ ሲገባ እንዴት አልሰማችሁም የሚል ክስ ቀርቦባቸው ነበር እነሱም ሲያብራሩ ከስምንቱ ግለሰቦች አብዛኞቹ በሆስፒታል በጥበቃ ስራ ላይ የተሰማሩ ሲሆኑ ሌላኛው ደግሞ የሃይማኖት በዳዳ የትምህርት አማካሪ ወይም አድቫይዘር የነበረ ሰው መሆኑም ታውቋል። ችሎቱ ፊት የቀረቡት የሆስፒታሉ ጥበቃዎች የሃይማኖት በዳዳ ግድያ በተፈጸመበት ወቅት ማቹ የነበረችበት ህንጻ አጥር ያልነበረው መሆኑን ለፍርድ ቤቱ ተናግረዋል። ተጠርጣሪዎቹ የዋስትና መብታቸው እንዲከበርላቸውም ፍርድ ቤቱ ጠይቋል። ፖሊስ ግን ከሟቹ ጋር የተደረጉ የሰልክ ልውጦችን ለመመርመር እንዲሁም የጥበቃ ሰራተኞቹ ዋና ዋና ወንጀል በመፈጸም የተጠረጠረው ግለሰብ ድምጽ አልባ የጦር መሳሪያው ይዞ ወደ ሆስፒታል ሲገባ ያደረጉት ቁጥጥር እንዴት እንደነበረና ተያዥ ጉዳዮች ላይ ቀጣይ ምርመራ ለማካሄድ የ14 ቀናት የጊዜ ቀጠሮ ጠይቋል። ፍርድ ቤቱ በቀጣይ ቀጠሮ ያንደንዱ ተጠርጣሪ በወንጀሉ ላይ የነበራቸውን ተሳትፎ ለይቶ እንዲያቀርብ ለፖሊስ የ7 ቀን የጊዜ ቀጠሮ ሰጥቷል። እንግዲህ እንደሰማችሁት በዚህ መልኩ ነው ዛሬ ፍርድ ቤት የቀረቡት ማለት ነው። ስለዚህ በቅርቡ ደግሞ አማካሪዋ እያንዳንዱ ዘበኛውንም ጨምሮ ለምን ይሄ ነገር እንደተፈጠረ በተለይ ደግሞ አማካሪዋ መያዙ በተለይ ለቤተሰቦቿ በጣም ትልቅ ድል ነው። ለፍርድ መቅረቡ ለምን በቅርበት ያማከረ ሸለመበታለው ትልቅ ነገር አገኝበታለው ብላ አዲስ ግኝት በፊልዷ ላይ እየሰራች የነበረውን ፕሮጀክቷን ፔፐሯን በደንብ አርጎ ስለሚያቀና ስለማከራት ሰውየው መያዙ በጣም ትልቅ ነገር ነው። እስካሁን መቆየት አልነበረበትም። ለማንኛውም ነሐሴ 4 ሁሉን ነገር እንሰማለን። ተጨማሪ ምን ላይ እንደደረሰ መረጃው እንደደረሰን እናቀርብላችኋለን። ወደሚቀጥለው ደስ የሚል የጠቅላይ ሚኒስትር ዶክተር አብይ አህመድና የባለቤቱን በጣም ሚገርም ብዙዎቻችንን ያስደነቀ ስራ ወስዳችኋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከመደመር መጻፍ ሽያጭ የተሰበሰበውን ከ110 ሚሊዮን ብር በላይ ገቢ ለትምህርት ቤት ማሰሪያ ይሁን ዘንድ ለቀዳማዊት እመቤት ጽፈት ቤት አስረክቧል። ጠቅላይ ሚኒስትር የመደመር መጻፍ ገቢ በመላው ሀገሪቱ ለትምህርት ቤቶች ማሰሪያ እንደሚውል ቃል በገቡት መሰረት ነው። እስካሁን ከመጻፍ ሽያጭ የተሰበሰበውን ከ110 ሚሊዮን ብር በላይ ገቢ ለቀዳማዊት እመቤት ጽፈት ቤት ያስረከቡት። በየክልሎቹ መደመር መጻፍ ተሽጦ የተሰበሰበውን ገንዘብ ተመልሶ ለየክልሎቹ ትምህርት ቤት ግንባታ የሚውል እንደሆነም ተገልጿል። ጠቅላይ ሚኒስትሩ የመደመር መጻፍ የኢትዮጵያን መዋቅራዊ ሆነ ሰው ሰራሽ ችግሮችን በመፍታት ሀገሪቱን ወደ ብልጽግና ለማውሰድ ያለመው በመሆኑ በሀገሪቱ ያለውን የትምህርት ቤት ችግር ለመፍታት አስተዋጽኦ በማድረጋቸው የተሰማቸውን ደስታ ገልጸዋል። የተገኘው ገንዘብ የቀዳማዊት እመቤት ጽፈት ቤት ቀደም ሲል በሁሉም ክልሎች ከእርዳታ ሰጪ አካላት በመተባበር እያስገነቧቸው ካሉ 20 ትምህርት ቤቶች ላይ ተጨማሪ ትምህርት ቤቶችን ለማስገንባት እንደሚያስችልም ተገልጿል። የቀዳማዊት እመቤት ጽፈት ቤት እያስገነባቸው ከሚገኙ ትምህርት ቤቶች ውስጥ 7ቱ ተጠናቀው የተመረቁ ሲሆን ቀሪዎቹ ደግሞ ግንባታቸው ከ90% በላይ መድረሱን ተገልጿል። ወደ ኮሮና መረጃ ሶስታችሁ የኮሮና ቫይረስን ሲፋለሙ የነበሩት ዶክተር ፍሳለም ሰገድ አርፈዋል። ዶክተር ፍሳለም ሰገድ አክሱም በሚገኘው የኮሮና ቫይረስ ፈጣን ግብረ መልስ ውስጥ ተሰልፈው ሲታገሉ የነበሩ ሲሆን ሀገራቸውን በታማኝነት በማገልገል ላይ ሳሉ በኮቪድ-19 ተይዘው መስዋዕትነት ከፍለዋል። መጽናናትን ለመላው ቤተሰቦቻቸው እንመኛለን። እንግዲህ በትግራይ የመጀመሪያው
በኢትዮጵያ ታዋቂ ሐኪም ኮሮናን በመታገል ላይ ያለ የነበሩት ዶክተር ፍሳ ሲሞቱ እንግዲህ የመጀመሪያ ነው የሚሆነው። እንግዲህ በጣም በሚገርማችሁ ሁኔታ ሚሊኒየም አዳራሽ የኮሮና በተለይ መተንፈስ ለሚከብዳቸው የሆነው ሚሊኒየም አዳራሽ እየሞላ እንደሆነ እየተነገረ ነው። በጣም በጣም በሚገርም ሁኔታ እኔም ባይኔ ያየሁት ብዙ ሰው እየሞተ ይገኛል። ዛሬ ብቻ 15 ሰው ነው የሞተው። የላብራቶሪ ምርመራ የተደረገላቸው 9203 ሰዎች ናቸው። በጽኑ የታመሙ 174 ደርሰዋል። ከበሽታው ያገገሙ ዛሬ 388 ደርሰዋል። እንደነገርኳችሁ ህይወታቸው ያለፈ 15 ሆናል። በበሽታው የተያዙት 552 ሆናል። እንግዲህ ሐምሌ ውስጥ ብቻ 67% አካባቢ የሚሆነው በሽተኛ የተያዘው በሐምሌ ወር ነው። በተለይ ከአጫሉ እንደሳሙት በኋላ በጣም በጣም እንደተስፋፋ ይነገራል። እንደዚሁም ክረምት ስለሆነ ለበሽታው ምቹ ነው ይባላል። በጣም በጣም በሚያስፈራ ሁኔታ ብዙ ወጣቶች እየተያዙ ግማሹ ያው ብዙም ሳይጎዳ ይድናል። አሁን ደግሞ በጣም ሀገሪቱ ካላት የመተንፈሻ ማሽን ጋር ስታዩት በጣም አስቸጋሪ ሁኔታ ላይ እየተገባ ነው የሚገኘው። ሁለት ሶስት ወር በዚሁ ከሄደ ምናልባት እንደ ሌሎቹ ሀገር የምንቸገርበት ሰቆቃ የሚመጣበት ጊዜ የቀረበ ይመስለኛል። ይህንን ለመከላከል በተለይ አዲስ አበባ ውስጥ እየተባለ ያለው ነገር ምንድን ነው? ሰው ማስክ ያደርጋል፣ ነገር ግን ርቀትን መጠበቅና አልኮል ነክ የሆኑ ነገሮችን መጠቀም ላይ በጣም በጣም እንደተዘናጋ እየተነገረ ይገኛል። ስለዚህ ሳንዘናጋ እንግዲህ 15 ሰው ማለት ዝም ብላችሁ አስቡት፣ በጣም በጣም ብዙ ሰው ነው። ብዙ ሰው እየተጎዳ ነው ያለው። ክፍለ ሀገርም በጣም እየተስፋፋ ነው። እንደሰማሁት አሁን ኦሮሚያ ላይ ደብረ ዘይት እና ዱከም አካባቢ በጣም በጣም እየተስፋፋ ይገኛል። እንደዚሁም በትግራይ እንዲህ ጎንደር አካባቢም ቦርደር ላይ ያሉ በጣም እየተስፋፋ ይገኛል። እባካችሁ ራሳችንን ጠብቅ። ራሳችንን ከጠበቅን ቢያንስ እንደ ድሮ እንደ መጀመሪያው መግታት እንችላለን ነው የምለው። እንግዲህ በሃይማኖት ዙሪያ እንደዚሁም በጠቅላይ ሚኒስትሩ በኮሮና ዙሪያ ያሰናደነላችሁ መረጃ ይህን ይመስላል። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ።